ሄሉ የራሷ ላይፍ ሊኖራት ይችላል፣ ሌላ ህይወት ሊኖራት ይችላል። ግን እኔ አሁን በዚህ ሳለ እኔ ያለሁበት ሁኔታ በቃ እኔ እንጃ ምን ብዬ እንደምነግራቸው አላውቅም። እኔ ለራሴ ስራ መስራት እንኳን አልቻልኩም። በቃ ላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለሁ። ምን እያልክ ነው ዴቭ? ማለት የምን ስሜ ነው የምቀየረው? ምን ማለት ነው ወድቼሻለሁ? አንተ የቀለድክ? አንቺ የራስሽ ላይፍ ሊኖር ይችላል፣ ግን እኔ ከብዶኝ ነው የምነግርሽ። አይደለም ሄሎ፣ ቤቷን ብታሳይ ጭራሽ ቤቷን ትላለች። በቃ እኔ ነግራትና የሚፈጠር ነው ይፈጠር። አናሳላም ምን ማለት ነው? እናሳይ አናቅም። ቤቷን እንጂም አናቅም። ቤቷ የራሱ ይደና አናቅም። ኧረ በመድኃኒዓለም እናንተ ምን ሆናችሁ? ቢያንስ አንተ ወንድም የለም አንቺ ወንድም የለሽ? አለ ኢምዶ ፍቃድ አለ። ማርያምን ራሴን ነው የማጠቀው። እግዚአብሔርን ነው ተረጋጋት። እንዴ በቃ ተው። በእንዴ እንደም እንደዚህ ይያለም። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሄሉ ቤተሰብ ሰላማችሁ ይብዛልኝ። ዛሬ የመጣሁት ሄሉን የሆነ ነገር ልላት ነው። እንደ አጋጣሚ ሆነው እንደ ቀልድ የጀመርነው ነገር በልቤ ውስጥ እንደ ቁም ነገር ሆኗል እና በጣም ወድጃታለሁ ሄሉ። ምን ብዬ እንደምነግራት አላቅም። በጣም ከብዶኛል። አጋጣሚ እስኪ ለጓደኞቿ ልንገር ብዬ አስቤ ጓደኞቿ ጋር ደውያለሁ። እነሱ መጥቶ ለእነሱ ነግሬ እነሱ የሚሉትን ነገር ሰምቼ ወደ እሷ ለመሄድ ፈልጋለሁ። ሰፈሩንም አላቅም፣ ቤታቸውን ስለማላቅ እነሱ እንዲያሳዩኝም ፈልጋለሁ። አጋጣሚ የተገናኘው በስራ ምክንያት ነው፣ ግን አሁን የምር በጣም ፍቅር ይዞኛል። ምን እንደምል አላውቅም። ልክ አይደለሁም ለራሴ ያረኩ ያለው ነገር ልክ ባይሆንም፣ ግን በቃ ምንም ማድረግ አልችልም። ከማስበው ነገር በላይ ሆኗል እና ቤተሰብ ምንም ማድረግ አልችልም። በቃ ምን እንደምላችሁ አላውቅም። በጣም ከብዶኛል። አሁን ግን ልነግራት ፈልጋለሁ። ምንም ብትል የራሷ ላይፍ ህይወት ሊኖራት ይችላል፣ ግን እኔ በቃ ሳላስበው የገባሁበት ነገር ስለሆነ እንዴት እንደምወጣ አላቅም። ግን ልነግራት ፈልጋለሁ። አሁን እጄ እነግራታለሁ ብዬ አስባለሁ። መጀመሪያ ለጓደኞቿ ልንገር፣ እነሱ የሚሉኝን ነገር ልስማና እጄ ብነግራት ደስ ይለኛል። ተከታተሉኝ። አመሰግናለሁ። ምን እንደምላችሁ አላቅም። በጣም ጨንኮኛል ቤተሰብ፣ የምር ግን ውስጤ ጭናነኩናል። ምን ብዬ እንደምነግራቸው ራሱ አላውቅም። ለእነሱ ለመናገር ራሱ ፈርቻለሁ። ምን አይነት ነገር ውስጥ በጣም ጨንቆኛል ማርያም። ምን ብዬ እንደምነግራችሁ አላውቅም። ስሜትን ለመግለጽ ራሱ ከብዶኛል። እየመጡ ነው። ወይ አቢ እንዴት ናችሁ? ሰላም ነው? ዴቭ ማን እንዴት ነው? ሰላም ነው? አማን ነው? ኧረ ዛሬ የምነግራችሁ ትልቅ ነገር አለኝ። ላስቸግራችሁ ነው የጠራኋችሁ። ዲያስፖራችን አሁን ተሰርቶብኝ ነው። እባክህ የምር የምነግራችሁ ነገር አለ። ምን ባለፈው አናናሽ እንዳልካቸው እኛንም ፕራንክ ነው ምናምን ትል? አይ ፕራንክ አይደለም፣ የዛሬው ይለያል። የምር ጨንቆኛል። ምን ብዬ እንደምነግራት አላውቅም። ራስ ከብዶኛል ማርያምን። ምን ነው ከዛ በኋላ ልክ አይደለሁም። ባይዚያ ያልነገርኳችሁም እንጂ በጣም ከብዶኛል ማርያም። ሆነም የሆነው ነገር ራሱ ለራሴ ራሱ ግራ ገብቶኛል። ምን ችግር በለው
ምን ዘጋን እስከዋለ ሰለ ምን ቢየ እንደምነግራችሁ አላቀም ጓንድ አትሉ ግን ገረኛ ጓንድ ይችላል ዋና ምንድነው እንድትረዱ እናንተ ባይሆን እናንተ እንድትረዱ ይፈልጋሉ እሷ ባትረዳኝ ራስ እናንተ እንድትረዱ ይፈልጋሉ ምክንያቱም ባው በጣም ትከራረባላችሁ ታስለይለና እም ያው ስለሄሉ ነው ማወራችሁ እና እኔ ከእሷ ጋር ተገናኘው ውስጥ ነው ታላላችሁ እና ከዛ በኋላ ግን አረኝ ራስ ግራ ገብቶኛል ለመዳኔሉ አንተም ቢያንድ ነገር በለብኝ ማለት ያሳቀኝ ነው ግን ወይስ ምን ሰላም አይደል? አቢ ምን ቢያንድ እንደምነግራለሁ አሁን እንደዚህ እንደምትስለማቅ ነው ያልነገርኳችሁ ታካለ እንደዚህ እንትልኝ አልፈልግም ደሞ ምን እንደዚህ እንትልን ማለት አንተ አሁን እየሳክ ያወራኛ ምንድነው እየሳኩ ሳይሆን በቃ ስሜት ለምንናገር ስለከበደኝ ነው እንደዚህ ምላችሁ ገብቷችኋል አ በጣም ነው ወደርኳት ታካለ የት ያለው እንደቀልድ የጀመርነው ነገር ነው አረ ከሆነ ጊዜ በኋላ በቃ አብራን እየተላመድን ቀልድ አይደለም የቁም ነገር ነው እኔ ማወራችሁ ቀልድ የቀለድኩላችሁ አይደለም የምሬን ነው ምላችሁ አይ ስሜት እንድትረዱ ባይሆን እናንተ ትረዳላችሁ ብዬ ነው ምን ስሜት እሷ አቀጣታ ለሷ ብናገር ማን ነገር ይፈጠራል ብዬ ነው አሁን እናንተ ወይ ብታስረዷት ብትነግሯት ትንሽ ቀለል ይላል ነገሩ ብዬ ነው ምነግራችሁ ነው አይደለም አንተ ባንድ ግዜ ስሜት ፍቅር ማለት ምን አንተ ማለት እንዴት ነው ፍቅር ለማያዝ ምንድነው አንድ ቀን ምናምን እንትለው አቢ ምንድነው ስንት ቀን ሆነን እኛኮ ቆየነ ከተገናኘን አይደለ ስራ በዛ መሃል እንደ ቀልድ ነበር የጀመርነው ፕራንክ ምናምን ነው የጀመርነው ግን አንይካ ለየካለ ስምኔ ተፈጠረ ራቢያን ይከለልካ እስንንገሪ እኔ ይከለልኩ አይደለም እግዚአብሔርን እናንተ ነው እንደምትቀልዱ እናንተ የሰው እንዴ አትረዱም እንዴ ሰው ቢያንስ እኮ የሆነ እሺ እናዳምጥ አይደለም ልክ ነው እናንተ ትረዳላችሁ ብዬ ነው ተራዋት አ ንገረን በደንብ ቃ ንገረንና እስቲ ቆይ እናዳምጥ አፍቅራት አለው አልኩ አይደል እንዴ እኔ ወድጃት አፍቅራት በቃ ስሜት አለኝ ለሷ በቃ ለየት ያለ ስሜት አለኝ አይደል ማትረዶ እናንተ እኮ ትረዳላችሁ ጓደኞቿ ናችሁ እግዚአብሔርን እኔ ለዛ ነው የጠራኋችሁ ታውቃለህ አቢ ምንም አዎ እናንተ ማርያምን የምሬን ነው ማውራው እንዴ ምን ሆናችሁ ነው እንዴ እኔ ለምን ቀልዳለ እናንተ ጋር ለምን ጠራችኋለሁ ቀልድ ቢሆን ለሷ ነግራለሁ ቀልጃልቱ ይሄን አንተም ሄሉ እንደዚህ አንተ ወድጃ ሄሉ አይ ራሷ ላይፍ ሊኖራት ይችላል ሌላ ህይወት ሊኖራት ይችላል ግን እኔ አሁን በዚህ ያለው እኔ ያለውበት ሁኔታ በቃ እንጃ ምን ቢየ እንደምነግራችሁ አላውቅም እኔ ለራሴ ስራ መስራት እንኳን አልቻልኩም በቃ ስራዬንም መስራት አልቻልኩም ከብዶኛል አረ በእግዚአብሔር እኔ አሁን ራሱ ጥዬ የመጣው ስራዬን ጥዬ ነው የመጣው እግዚአብሔርን ጥዬ ነው የመጣው እኔ ስራዬን ታውቃላችሁ አይደል መካኒክ ነኝ ግን ከዛ እየፈተው ራሱ ማርያም በቃ እየፈተው ነው የምሰራው ምንም መስራት አልቻልኩም እኔ ስራዬን መስራት በጣም ከብዶ ምንም ተብሎ ነው የሚነገረው ህስብሳብ ምን እንደምቀባጠረው አሁን ምን እንደነሻ ትቀልዳለህ ከኛ ጋር ራስህ ትቀልዳለህ ለዚህ ቆና ለእናንተ ምነግራችሁ ወይዮ ይሄ አሁን ለኛ ከባድ ነገር ነው አንተ የምታወራው ነገር ለኛ እኔ እኮ የነገርኳለው ለዚህ ነው እሷ ከሰማች እሷ ጋር ከደረሰ ጥሩ አይደለም እናንተ መጀመሪያ ሰምታችሁ ከዛ በኋላ ትንሽ እንኳን እኛ ምን አርገን እናገዛለን ከእናንተ ብሰማ እሷ ቀለል ይላታል በአብረን ብንነግራት ቀለል አሁን እናንተ ካልነገራችሁኝ ማለት ነው እንደዚህ ማትረዱኝ እኮ ቤቷን ብቻ ሳይ ራስም ቤታ ወይስ ቤታን ተላልፈ በቃ እኔ ነግራትና የሚፈጠር ነው ይፈጠር አና ሰላም ነው ማለት ምናሳይ አናቅም ቤፋን እንዴም እኛ አናቅ ቤቴ ራሱ ይደና አናቅ አንተ ቤት ታረበ መዳን ነው እናንተ ምን ሆናችሁ ቢያንስ አንተ ወንድም የለም አንቺ ወንድም የለሽ አለ ይሄን ደስ ቃል ነው ማለት ነው ማትረዱ እንዴ አንተ ልጅ ነው ቤት ነው የምትይረው ቆይ አንተ በቃ እኔ አልቻልኩም እንዴ ምን ሆናችሁ ነው እናንተ እኔ አልቻልኩም በቃ እኔ ስሜቴ ምንም ነገር ልደብቅ አልቻልኩም የምነግራችሁ ለዚህ
ምን የምሬ ነው? በቃ ማትረዱኝ እንኳን አትረዱኝ። በቃ እዚህ ሰፈር ነው አቤታቸው አናቅም ቤታቸው ነው ራቢ በቃ እኔ ለምናት እግዚአብሔር አናቅም። እሺ እናንተ አትረዱ፣ እናንተ አትረዱኝ። ምንም አይሰማ። አይ የምሰማት ነገር በቃ ከኔ በላይ አይበልጥም፣ ከኔ ስሜት አይበልጥም። የሷ የምሰማት ነገር እንዴ አይደለም፣ ለሷ የምሰማት ስሜት ከኔ አይበልጥም። ገብቶሃል? ያን ነገር እንድትረዱ አልሰማም። አይ በቃ ኧረ በመድኃኒዓለም እንኳን እሷ ባትረዳ አንተ አትረዳ? እኔም አላውቀውም። ምን ላድርግ ታዲያ? እስኪ ነው ቤቱን ብሳሳይ መረዳት አለመረዳት። እሺ አቢ አንተ አይደለም። እሺ እኔ ልንገርህ፣ ቤቷን አላውቅም ትላለህ። ስንት ዓመት እሷ ጓደኛ አልነበርክም? አቢ እኔ አልረብሽም እኮ እጄ የልቤን የስሜቴን ለመናገር ፈልጋለሁ ለእሷ። ገብቶሃል? የራሴን ፈለ እኔ አሁን በዚህን ሰዓት የምፈልገው መተንፈስ ብቻ ነው በቃ ለእሷ። ከዛ በኋላ የፈለገችው የራሷን ውሳኔ ምንም ትውሰድ እኔ መናገር ብቻ እንፈልግ። እናንተ ቤቱን ብቻ ሳይ ነበር ግን አናቅም። ኧረ በመድኃኒዓለም እሺ ልለምናችሁ በእግዚአብሔር ይሄን ኃይል እኔ ምን አረጋችሁ ነው እንዴ? እና ምን አረጋችሁ? በቃ እናንተ ብትረዱኝ ደስ ይለኛል። እኔ ካልነገራችሁኝ እኔ አልፋታችሁም ሲጀመር። አይደለም ሂድ። አሁን ያላችሁኝ ማለት ያላችሁኝ እኔ ለምን አልደውልላትም? እንደውም ደውዬ የት ነሽ ብዬ ለምን አልሄድም? በቃ እኔ እንትን የምትሉኝ ከሆነ በቃ አይደል ነገር ነው። ምንም አላውቅም የለሁበትም እኔ እዚህ ነገር ስላለ ማለት ምን እዚህ ሰፈር መሆኑን አውቃለሁ። እሄዳለሁ። ቤታቸው እዚህ ጋር ባለፈው ባጃጅ መተን የወረድንበት ሰፈር ነው አይደል? ትነግሩኛላችሁ። የምሬ ነው። ማትነግሩ እኔ ራሴ ሄጄ ፈልጌ አጠያቂ ደርሳለሁ። ቢያንስ ሰፈር ሰው ነግረኛል። አንተ አቢ አንተ ወንድም የለህም? ቢያንስ አንቺ እንኳን ወንድም የለሽም? ስሜትን አንተ ሴት ናት እሷ አይደል? አትረዳ ይሆናል። አንተ ግን ወንድ ነህ፣ አትረዳ። ኧረ በእናትህ አንተ ማርያም እንደዚህ ሰው መሆን ይናል። እኔ አይቼ ጥሩ ሰው መስለኝ ነበር። ኧረ ምን አርቄ ነው ይናል ቤቱ እዚህ ሰፈር መሆኑን አውቃለሁ እኮ። ቤቱን ነው ማላውቀው እንጂ ቤት ሰፈር መሆኑን አውቃለሁ። ምን ችግር አለ? ቤት ትሆናለች። የት ትሄዳለች? እሷ የትም አትሄድም። እባክሽ ሄዳለሁ ቤቷ። እናንተ በስመ አብ። ሄሎ፣ ሰላም ነው? እንዴት ነሽ? የቱ ጋር ነው ቤታችሁ? ሰፈር መጥቼ ነበር። ሰማይ በርሽ ደርሻ። በቃ ተይ፣ እናንተ ካልነገራችሁ ምን እኔ አልሄድም እንዴ? ለምን? በቃ እኔ እኮ መናገር አለብኝን እናገራለሁ። ከዛ በኋላ ምን ነገር ይሆናል? ኧረ እንደ እናንተ አይነት ሰው አይቻልም። ምን ይሄ ነው ወይ ታለ? ኧረ አንተ በእግዚአብሔር ቤተሰብ ጋር የምትለው በቃ እኔ የራሴ መናገር አልችልም። ይደብራል። ማርያምን ይሉ በቃ እናንተ ነው የምደብረው። እኔ እኮ እንዲህ አይደለሁም። ምን ሆናችሁ ነው? ኧረ እነዚህ ሰው አይደሉም። መድኃኒዓለም እኔ አይ እኔ ቁም ነገር እያወራን ነበረ እና የምነግርሽ ነገር ነበረኝ። ግን ሰላም ነው
ሂዱ እናንተ በቃ እኔ ላውራት አፊ በቃ እኔ ላውራት እሺ ከዚህ በኋላ አግኝቻታለሁ የምሬ ነው ቆይም አይ ሂዱ እናንተ እሺ ዝም ብላን እሺ በቁም ነገር ሄሉ እኔ እፈልግሻለሁ ላውራሽ እሺ ያውራኝ ምንድነው ደሞ ካሜራ ምንድነው የምታወራት አንተ ምንም የምታወራን ነገር የለም ምንድነው የምታወራት አቢናም ደማታ ነው ተከራከሩ ምንድነው አይደለም ምን ጻብ ነው ምን ይሆናችሁ ነው እኔ ግራ ገባኝ ነገር እሱ አንቺ እነዚህ እረ እብድ ምናምን ሆኛ አይደለም ሄሎ አንቺ ትረጅኛለሽ ቢያስባለሁ እሺ እግዚአብሔርን እነ እነሱ በቃ መጀመሪያ አንቺ ጋር መጣት አልፈለኩም ነበር ለምን አደውልልኝ ምንድነው ምን ችግር አለ አይ መደወል አልፈለኩም በቃ እኔ ቀጥታ መጥቼ አንቺን አግኝቼ ላውራሽ ፈልጌ ነበር ግን እነሱ ቤቱን አሳይም ስለላ ሳይም አሉ ለማንኛውም ግን እንደዚህ ነገር በቃ እንደዚህ ደስ አይልም እኔ እግዚአብሔርን እናንተ ባለፈው እኮ እኔ ያ ነገር እንዴ ዝም ብሎ አሳይም ምን ችግር አለው እኔ ከጓደኛው ነኝ ግን ሐሳብን ስላለው እንደር ነው ያወራነው ነዛ እናቀዋለን ሐሳቡ ምንድነው ለምን ማትነግረን እንደዚህ ምወራ ነገር አይደለም እኔ ልንገርሽና ምንድነው እንዳትነግራ ምንድነው አንተ ምን ነግረው እንዴ ምንም ይነገር ነገር የለም ምንነገር ነገር የለም ለምን አታውም አንተ እንዴ ሃይ ምን ብለናል በቃ እኔ ላውራት በቃ እናንተ ሂዱ በቃ ራስዎን ውሳኔ እሷትወስን እናንተ ምን አገባችሁ የውነት ቆም በላምጣ ቆም በላምጣ እናንተ ስነ ስርዓት ያዙ ራሳችሁ ሰው የራሱን ስሜት መናገር አይችልም እንደ ለሰው ምን ይልቀመጥም ተቀመጡ እናንተ ያው እናንተ አረላችሁ ክብር የምትፈልጉ ተቀመጡ እስኪ ያለው በሰሚያን ስለዚህ በቃ እነሱ ሰምተዋል አይደል ሰምታችኋል ንገሯት እስኪ እግዚአብሔርን ንገሯት እኔ ከኔ ከምሰማ ከእናንተ ትስማ ሰው ምን ችግር አለው እኔ ኩግራ ይገባ እኔ ኩቀጣታ ጄላ ገኛ ትችላለህ እናንተ ምን ሆናችሁ ነው ባል ግዜ እሷን እንዴት ነው እንደዚህ እሷ አሁን ምን አገባህ አንተ አቢ እኔ ታስገባት እኔ ጌታን በጣም ያስጨነቃችሁኝ ነው ምንድነው እናንተ ለማታወሩት ምን ሆናችኋል ሆ ደሞ ከየተባየ ተገናኝታችሁ ነው እናንተ ደውዬ ምን ቻቸው አንቺ እንደዚህ ሰው አይደለም ትይ እኮ ለምንድነው አንተ ለምንድነው አቢ አላሳያችሁ ቤቱ አንተ ታቃላችሁ አስኩ አያቅም የሆነ ቀን ሰፈር ላይ ነው ያለው ቤት አሳይቶስ ሲል ዝም ብለሽ እሺ ብለሽ ወጥተሽ ምንድነው እኔ ጓደኛው እኮ ነኝ እና ሐሳቤ ምንም ምጣላ ነገር አይደለም አይ አረበናት እነዚህ ምን ሆኖ ነው በመድኃኒዓለም አንድ ጊዜ አይደለም ባክ አንተ ረሞ እሺ ምንድነው የተፈጠረው ነገር ምንድነው ሰው ኦኛ ነገር ምንድነው ዝም ብለ ነው ባክ ነይ ባክኛ ንሂድ ባክ ሄዱ እናንተ ሄሉን ይገስፋ ለምን ሷቴ ለለስ እናንተ አትሄዱ አረ በእናታ በቃ እናንተ ሄዱ እኔ ነግራታለሁ ጥራስ ያባረርከው ነው ሄሉን ፈልጋታለሁ እኔ ማይነገር ነገር ነው ትግል ማይሆን ነገር ነው ትግል አስደበረኝ ምን ሲጀምር እናንተ ናችሁ ያስደበራችሁኝ ምንድነው እሱ ምን ሆናለ የተፈጠረው ነገር ምንድነው ምን ነገራለሁ ግን ፈርቼ ነው እኛ ምን ለምትፈራለን እኔ ማጣቀኝም ነኝ እናንተ ሰሞኑን እንዴት እነሱን እያንጣጣ እንደነበር አጣቀም እንዴ አውቃለሁ እና ታዲያ አይ እና ምን ሆነሃል ንገረኝ እሺ አረ እኔ ግራ ገባኝ አረ ዝም ብለህ ምጣ በቃ ዝም ብለሽ ወራታል አይ ማውራውን አቅም ምን እኔ ሰው አይደለም እንዴ ትክክለኛ እግዚአብሔር ምንኛና ከመዳመት አለበት አንተ እኮ ትክክለኛ ገብቶኛል እኮ አንተ የምታወራው ነገር ደይ ግን የኛን ማሰብ ነው ማዳመት አለበት እኛ ምን አወራ ነገር እናንተ ሐሳብ እኮ እናንተ አይደላችሁ የምትወስ እኔ እናንተ ነኝ የጠራችሁ ላማክራችሁ ነው አይደለም አቢ እኔ እናንተ ነኝ የጠራው ላማክራችሁ ነው አይደል ጓደኞቿ ናችሁ ልጅ ማይሆን ነገር እንዴት ነው እኔ እኮ እኮ አንድ ከአንድ ጓደኛ ቢያንስ እንኳን ለኔ ምንም አላሰባችሁም እኔ የገረመኝ ነገር እሱ አይደለም እግዚአብሔርን ምንም ነገር አላሰባችሁልኝም እኔ እኮ የጠራኋችሁ አክብራችሁ ነው እዛ አመሰግናለሁ ስለመጣችሁ አመሰግናለሁ ግን መጣችሁ ያደረጋችሁት ነገር ልካር ነው በቃ ሸራፋ ላይፍ ልኖር ይችላል በቃ እኔ ሄሉ እግዚአብሔርን ሌላ ነገር ሳይሆን ትንሽ ቢያንስ እንኳን ልትረጂኝ ትችያለሽ ሌላ ነገር ሳይሆን እኔ እኮ ምንም የሰማሁት ነገር የለም እናንተ እንትን ነው ንግራ ያጋባኛለሁ ምን ሆናችሁ ነው ይሄን ያክል ደረጃ ምንድነው የሚያደርሳችሁ ነገር አትናደጂማ እኔ ለምን እናደዳለሁ ምንድነው ቃል ገብልኝ እሺ እግዚአብሔርን እኔ የምረኝ እኔ እየፈራሁ ነው ጌታ ምንድነው እሱ
አንቺ ከተናደርሽ እኔ ማለት ነው እኔ ራሴ ላይ ላይፌ ላይ ሌላ ላይፍ ውስጥ የምገባው በቃ ውሳኔ ውስን ግን ይከብደኛል ለመኖር ራሱ እኮ ምንድን ነው ምን የተፈጠረ ነገር ሰላም አይደለም እንዴ ሰላም ነን እኮ እሺ ምንድን ነው ነገረኛ ቀው ድጆች ነው ምንድን ነው አልከው ማለት ምንድን ነው አልከው እና ሻንቺም አትቀልጂ እኔ እነሱ ይቀልጁብኛል ወራ ነገር ላይሆን ይችላል ልክ እኮ ነው እኮ እሺ ምንድን ነው እኔ እና አይል አይደለም ወድሙ ማለት እሺ ንገረኝ በደንብ ንገረኝ በስራ ተነስ ነው እሺ አውራ ምንድን ነው ምንድን ነው ቢኔ መዳኔ ማለት ንገረኛ በደንብ ለምን አትነግረኝም በቃ ሌላ ቀን ነገር ሰው እኮ ወድጀሽ ማለት እኔ እኮ ግራ ተጋባሁ ለምን ማታወሩኝ እንደ ቀልድ የጀመርነው ነገር ነው ፕራንክ ለማድረግ ብለን ምናምን የጀመርነው ነገር ነበር አዎ ግን እና እኮ ፕራንክ አደረገናቸው በቃ አለቀ አበቃ ግን እኔ ጋር አበቃ ምንድን ነው አበቃ ማለት ምን ጀምረን ነበር ነኝ አንተ? ምንም አልጀመርንም። እኮ ምንድነው? ስራ ነው ጀመርነው ግን እኮ በቃ ከናን ስሜቴ ተቀይሯል አንቺ። ምን ይልክ ነው ዴቭ? ማለት የምን ስሜት ነው የሚቀየረው? ምን ማለት ነው? ወድጀሻለሁ። አንተ ተረብስ ማንበላ የቀለልክ ነው? አንቺ የራስሽ ላይፍ ሊኖር ይችላል ግን እኔ ከዶኝ ነው መናገርሽ አይደለም ሄሎ እንዴት ረጅም ፈላ ተረጋግተሽ አውሪኝ እሺ ነው ካሜራ ደቀናችሁ ፍራንክ አይደለም ፍራንክ አይደለም በቃ ሰው እንድረዳስ ነው የምፈልግ ነው እንደዚህ ማለት ምን ማለት ነው አንተ ምንድነው የምታወራው ስሜቴን ሰው ለሌላ ሰው እንደዚህ እንደባከለ እንደዚህ ካሜራ ምን ማለት ነው እኮ ምን ማለት ነው የራስህ ህይወት ያለኝ ሰው እኮ ነኝ እንዴ ነው የምታስበው እኔ እናንተ ደግሞ እኮ ፍራንክ አደረግናችሁ አለቀ በቃ ምንድነው ታዲያ አንተ ልጅ በአንዴ እንዴት እንደዚህ አይነት ነገር ውስጥ ባንዴ አይደለም ነገር ውስጥ ተጋባለኝ ስንት እና ታሪክ እንገናኝስ ታዲያ በቃ ሰው እቅዳችን ለማለት ነው ይደል እንዴ እናንተ ምን ትምላችሁ እንትን ትላላችሁ ይሉ መንገድ ላይ ጣልተን እየመጣ ነው አልኩሽ እንደዚህ ሲለን እኮ ነው ተጨቃጭቀን እየመጣ ነው ምን ሆነሽ ነው ዳዊት እኔ ላስከፋ ካልፈልግም እኔ በጣም ጥሩ ወዳጄ ነኝ ግን በቃ እንደዚህ አይነት ነገር አታስብ ሲጀመርም አይሆንም እንዴ ለምን አይሆንም ምን ይመኖኛ ነው እንዴ ለምን አይሆንም ሲጀመር አይሆንም አይሆንም እንዴት ይሆናል እንዴ እንዳትባል ነበር ቀርም እንዴ አንተ እንዴ ነው ተስቦ ነው ራስህ ይወታለኝ ሃ ምን አገባሽ አንቺ በቃ እሷ ታውራ በቃ አይፈልገችም ታውራ እሷ አሁን በቃ በዚህ አይነት ነገር ውስጥ አትከራከሩ የእውነት እኔ በጣም ነው የሚያናደድ ጀመረም እኮ አንተ እኮ እኔ እምቢ ካልሽኝ እኔ ማርያምን ራሴ ነው ማጠቆ እግዚአብሔርን ነው ተረጋጋ አንቺ እንዴ በቃ ተው ባንዴ እንደም እንደዚህ ይያለም እንደዚህ ነው ማለት በቃ እኔ በጣም ነው ወደድኩ ያፈቀርኩሽ ምን ማለት ነው እንዴ? ታዲያ ቤት የነፋዘር ማንዘር ቤት መጣ እንደዚህ አይነት ነገር ታወራለህ ለኔ? አንድ ጊዜ በቃ እኔ ስሜቴን ልቆጣጠር አልቻልኩም። ምን ማለት ነው ስሜቱን ልውጣ የምር? ምን አይነት ነገር ነው የምታወራው? ልውጣ። ምንድን ነው የምታወራው ሲጀመር? አይደለም የምታደርገው ነገር ታውቀዋለህ? በቃ ትክክል አይሁን። እኔ እንዴት በአንዴ ፍቅር ዝም ብሎ ሰውን ይዛል? ፍቅር እንዴት ይዛል ዝም ብሎ? ፍቅር እኮ አንቺ ምን ሆነሽ ነው ምን? እኔ አታውቀኝም እንዴ አንተ? ቆይ እንዴ ነው ሚዝክ? አክሻለሁ። እና ታዲያ እንዴት ይዛል? እና ለዚህ እኮ ነው ወዶ የምር እሺ አሁን እንሂድ ከቤት እንሂድ